ተከታታዮች ሰላም እንዴት ናችሁ? ያወልነ ጻዳ ዩቲዩብ ተከታታዮች እንያለን አልሐምዱሊላህ ደህና ነን። እናንተ ሳስራ ጤነት ረመዳን እንዴት ነው? እንኳን አደረሳችሁ። 15 ቀን ሆኖታል ካለፈ ከ15 ቀን ስንት ነው? السلام عليكم ورحمة الله وبركاته سلام ودعوان انساريتون ياول انساريتون چانال تكتا تايوش اندين ناچو سلام ناچو يا هم قلت لك اسكسو ينو اي فرال بني ما مارن يو اندهم اندهم بلي املاچو نان تكتا تماچو سو ناچو اقلفا مارن يستفان دي ارا يستفان ما هم يتش تواري يلو سادا اجي بابا كا اي بابا نامور እና ያው እንኳን አደረሳችሁ ብለን አጻፍንላችሁ እስከዛሬ ድረስ 15 ቀን ሆኖ በአመት አንዴ ለሚመጣው ረመዳን ያው ተምቸችልንም ነበር። ትንሽ ከዘንድሮ ከዛሬው ረመዳን ትንሽ ለየት ያለ ነበር በተለይ ለኔ እና ለኔ ብቻ። አወል ደግሞ በጣም ቢዚ ነበር ጠለባት ምናምን ነበረበት። እኔ ደግሞ ይተለያል አይደል ሆነ ጭንቀት ሐሳብ ምናምን ነበር። ብቻ አልሐምዱሊላህ ሁሉም አልፏል። لما الفال ዘደርሳለች እንግዲህ ከ አዎ አልহামዱሊላህ ያው እንደምታውቁት ቴ ከ6 ወር በፊት ወደ ሳውዲ አረቢያ ሄዳ ነበር። እዛም ደህና ገብታ እየሰራች ነበርና ድንገት ረመዳን አካባቢ ረመዳን እንደገባ ብዙስ ቀኑ አራት ቀኑ ታመመችና በጣም ታመመች። እዛ ከጠለቤት ናት ጠለቤት እንዳለ ያኒ ኮንትራክት ቤት ማለት ነው። ታመመችና ማደርገው ሚይዘው ሆኖ ቁጥ ጣፋይ ወነገራችን ላይ ሆነ ይፈልገ የነበር ኮሰው ግን ሪያድ ይላችሁ ምን እናንተ ይታላል የሚችል ጅዳ ቢሆን ግን የሆነ ነገር ሞክር ነበር ማቃቸው ሰዎች ነበሩ ምናምን እና ሷሪያድ ነበር ጣለዋ ግን ድንገት ታመመች። እዛ ደግሞ አረብቱ ጋር ሳወራ ታረዋ ደግሞ ታማ ያለ ሁለት አመት ነው እንትናችን አግዳችን እንድነው ፍርማችን የተፈራረምነው ሁለት አመት ነው እና ሁለት አመት ስሆነ ይدرس በሞትም በትልም እዚ ተሰራለች አለ መናቅነቱ አማታል ሀኪም ደግሞ ሰጃታ ነው። ሁለት አመት درس ስሆነ የተፈራረምነው ሞተችም ማለት ነው። እንዴ ሰው ስለላ እንደ ዘለም አው እና ሰው ሞተሪ ሰው ለተሰሪያ ደከልኒ ያለቲ هذا عقد يا اختي ነው ምትሪ ታላለ ይሄ ምንድነው عقد يعني የተፈራረም ምንድነው በአማርኛ ትርጉሙ እስኪ አማርኛ እኔ ምንድነው አለ አማርኛ ያኔ አንድ ነገር ቃል ገብተህ መፈርመው ነገር አለ አይደል ኮንትራክት እንደ ግዥ ነገር እሺ እና ሻክድ ነበር ማለት ነው ተፈራርመው ነበር እና ያው ታቃላችሁ ኮንትራክትና በጣም ህቴ ታመመች ሷ የደወል እዛ ስደውልላት ራሱ አለ አይደል ስካ አንድ ጊዜ ተመልስልኝ ነበር ብቻ ወጥቼ ራሱ ሪልልባችሁ ነበር ብቻ አልሐምዱሊላህ ከዛ ሁላ ሳልደርስ አላህ ረድቶኝ በሰላም መጣልኛለች። ምንቴ ነው ግን የደበቅሽው ነገር አለሽ? ምንድን እንዴ በሰላም መጣልሽ አለሽ? እንዴ ሞዝ እንደልሰጣው ያማ ብዙ ነገር አለ። አንድ ሰሞን በቃ ጭራሽ ቪዲዮ ለቅቄ ሪያድ ያላችሁ ሰዎች ድረሱልኝ የምትችሉትን ያኒ ሞክሩልን ነበር ገባ? በጣም የሆነ ቪዲዮ መቀረጽ ፓብሊክ ያለውን እንዳረገች ደምን ሰው ሁሉ ነገራቸውን ከነገርሽ ይገባ ኢምባሲ አይደለም እንዴ ይደውልልኝ ሰው ኢምባሲ ሳይሆን እነሱ ሀበብተብ ነው ይደውልልኝ ግን ሀበብተብ ሲደውል ያንቺ ሰው ነኝ እና ደግሞ እዚህ ከፍልሻለሁ የምግብ አለ ወይ ብሎ አለሽ ስራ ይበዛብሻለሁ አለኝ። አረም የምግብ ችግር የለም ደሞዝም ቡካሌ በዛ አስገብታልኛለሽ አልኩት። ከዛ እንደዛ ስለው ደሞ ትንሽ ቁጥ ብሎ ደሞ ደወለ እኮ ያንቺ ሰው ሳልሆን ጠይቃት ተብዬ ነው አለኝ። ጠይቅታ ብሎ ነው አረቢቱን እንደዛ ጠይቅታ የቸገራት ነገር እኔንም እኮ እንደዛ ነገረኝ መስሎ ኢምባሲ እንደሆነ ሆኖ ነው ያወራኝ። አይደለም የሆነ የተከፈለው ነገር ነው መሰለኝ የሲቀይቀኝ ነው ሰጥቷል ነበር እንደገና ተትታመም መልሶ አስወጥተው ወሰደው። የሶስት ወር ደሞዝ ቀሟት የሁለት ወር ደሞዝ ብቻ ያላኩላት ወንድም ያም ቀደም ብሎ ሰጥታመም እንደነገረው ነው መሰለኝ። ሁለት ወር አለ አይደል ደሞዝ ያ ሶስት ወር ደሞዝ ወሰዱት እንትን መጀመሪያ ቡካ አውጥታላ ነበር በቡካ አስገብታ ነበር በሱ ሁለት ወር ነው። ከዛ ስትታመም ድመጣ ስትል ማለት ነው እኔ ትንሽ ሰጃትና ቢሮ ትረፍ ወይም ሐኪም ቢው ሰጃ ስራ ታክምን ምን ትለኛል ነው መሰላች ስኳር የላት ደም ግፊት የላት በቃ አለ አይደል ይሄ ነው እነሱ በሽታ ሌላ በሽታ የለም። ከዚህ እንትን ምትለው ደም መለካትና ሙቀት ነው እንጂ ሌላ ምርመራ የለም
دم مناه وسدوا اي مرمر اه مدمي اللي ملفت دم مش عارف انه سكر يلبش دم كفيت منام يلبش منو ملفت اه انا سيتي يو ها من لابسه كبارا اغورنا طلبوت طلبيت لا يهم لا مداموت بتام كتوال اوري اوري اني كنت اتطار كبيت وكتر بيه ساسلك بيه من تطفى على فلق النبر بتقلو مجمر يا ساعات غبا عندنيا طفتا تولو ودا غير غبا زالي دمو 2000 نو منامن يمن سراو نلالن انجا انيزم طلبي نو ميشالو بر لماياس غبا انا على موان اندزي 2 عام سرتا زي هون نقد منامن انتجمر نبرنا طانكر يزو شي يناتم 6 تور ادرالن ያው በማም ግጣባር ነው በተለይ አይደለም ጣለብኝ የሚያስጠላው ህመም ላይ እንደዚህ ገባ የጣፍታ መሰራኮ ቢሆን እስከሚሻለ ድረስ ሄደህ ኢጃዛ ልት ታይኛለህ ለገነ ወለቀንም አልታገሰቻትም ያው መልስ አልጋታለ በዛ ላይ ደሞ የውስታዚህ የዛ ሄደች ልብሰይ ጋር ግን ተቀምታለ እንግዲህ አዲስ ለሚሄዱ ልጆች ትምህርት ሆነ ያስባለሁ ነው ለሀገራችን ሰላም ያርግልን ሀገራችን ሀብታም ትሆን እንደ ሁሉ ጊዜ እስከመቼ ሰው የሰው ፊት ገርፎን አይ ምንም ባልኩማ አገራችን አብታም ትሆን ከምር ያስብላል እኮ ምክንያቱም የምንኖረው ህይወት አንዴ ነው እንግዲህ ሁለተኛ ሀብት ገባ ይችን ህይወታችን ደግሞ መከራችን ያያየንባ ነው ይችን እድሜያችን አገራችን አብታም ትሆን ተመችቶ ልክ እንደነሱ በአገራችን አለ አይደል ሰላም አግኝተን መዳምነቱ ቀርቶ ራስ በቤታችን ሰላም እና መዳምን ትፈልጊያለሽ አንደግ ምን ምን ነው ማመዳሙኝ ያረቦች ባመጣዎች አረቦች እንጨራሽ ወደዚህ ታሁሉም ነገር አለ አይደል ብሩም ሄደ ዋናው ሰውም ደና መጣችልን አመጣች በኋላ ግን ስንት ቀን ትንሽ ተይታለች እኮ አማት ነበር ያው ሻለ ሲላን ቪዲዮ ይቀርጻኩላችሁ ስንት ስንት ቀን ሆነሽ ብርቱካን አመጣሽ ምን ሰንቆት ወጭ ቀን እንደመጣ ያው ሳላቆ ብቻንዴ አምስት ቀን በላይ ይሆንሻል አው እና ተሲምም ደስ አላት ያው እንግዲህ እዛንም እንግዲህ እንደምትዋት ከናታ ጋር ቁጭ ብላለች በነገራችን ላይ እንግልፈ የተከስክሽ ነው አሁን ቻው ለተኛ ነው ማለት እና ባደረሳችሁ ብላችኋል ብራችኋል ከመድረስም አቆ በቃ ኩልኩልን ቆጾም ነው እንግዲህ አድርሷችሁ ነው ለይድ በሰላም ያድርሳል እሺ በቃ እኔ ማለት ምንድነው ረመዳን ስራ በጣም ከባድ ነው አውቀዋለሁ እነዚህ ነው አንዳንድ ጊዜ አላደም ፋንሰል ክሪስ ማለት ነው ጉልበቴ ሁላ ይፍረከረክ ነበር ከበፊተኛው ቤት በጣም ስራ ማዘፍ ተሳ አያቋርጥም ግቦ መቅሪን ሳላ ጠቁስትል ለየሱሁር እንትናውጣ ተባላለ ያንን ደግሞ አጠቅስ ተጣጥ 7 ሰዓት ነው 2 ሰዓት 1 ሰዓት ላይ ነው የምትይው አዩ ታበዩ በነገራችን ላይ አሁን በግድ ነው ያመጣሁት ያለው ቪዲዮ ስራና በዚህ አጋጣሚ ምላችሁ ለኢድ ቤተሰቦቻችሁ ሰርፕራይዝ ማድረግ የምፈልጉ ካላችሁ አለን አብሽር የራያ ልብስ የራያ ቀሚስና ጋቢ ሽርጥና ሽፎን እና የእናቶች ጉፍታ አለ ከኛ ጋር ይዘዙ ፎቶን አስቀምጥላችኋለሁ ከዛ በተረፈ ደሞ ለብርት ይቻላል አድክፈትላት እና እስኪ ያበረታቷት አትፈልገሽ ፍንዲ ያስብላል ያስብላል እንግዲህ ምን ያሳጣም ያረግልሻል ሳታ ወይ እና ለዚህ በዚህ ምክንያት ነው ያልመጣሁት ካሁን በኋላ